ጤና ይስጥልን፣ እንዴት ከርማችኋል? ውድ የትራቭል ሸገር ቤተሰቦች ባላችሁበት ሰላማችሁ ይብዛ። ከኮቪድ-19 መቀዛቀዝ ወዲህ አዲስ አበባ በዓለም አቀፍ ደረጃ የምትገኝበት ደረጃ ይፋ ሆኗል። ከዚሁ ጋር እያይዘን የመጀመሪያውን 10 ደረጃዎች የያዙትን ከተሞች ወደ እናንተ ይዘን እንመጣለን። እስከ መጨረሻው ድረስ ተከታተሉን። ላይክ እና ሰብስክራይብ ማድረግን እንዳትረሱ። ሀሳባችሁንም በመልእክት ሳጥን ውስጥ ብታኖሩ ይደርሰናል። የከተሞቹን ደረጃ ይፋ ያደረገው ኬርን የተባለ በአሜሪካ ቺካጎ የሚገኝ ዓለም አቀፍ የከተሞች ጥናትና ምርምር ተቋም ነው። እንደ ድርጅቱ ከሆነ የአጉራችን ዋና ከተማ በፈጣን እድገት ላይ የምትገኝ ሀገር መሆኗን፣ የአግሪቱን 25% አጠቃላይ የከተማ ነዋሪዎች ቁጥርን የያዘች መሆኗ፣ እንዲሁም 50% ጥቅል ምርት ወይም ጂዲፒ ድርሻ ያላት መሆኗን አንስቷል። ባለፉት ዓመታት ከተማይቱ ከፍተኛ የመሰረተ ልማት ምርታን ያስመዘገበች መሆኗን ያነሳው ይኸው ሪፖርት አብዛኛው ትኩረት ዝቅተኛ ገቢ ላላቸው ዜጎች መኖሪያን ትራንስፖርትን ለማሳለጥ የከተማ ባቡርና የእግረኛ መንገዶችን ማስፋፋት፣ በሪል ስቴት አቪዬሽን በማስፋፋት መሆኑን ጠቅሷል። አዲስ አበባ ባሳለፍነው የፈረንጆች 2021 8 ደረጃዎችን ያሻሻለች ሲሆን ከላይ ከዘረዘርኳቸው ምክንያቶች በተጨማሪ ሌላ አንድ ምክንያትም በሪፖርቱ ተጠቅሷል። እርሱም ከተቀመጡት መስፈርቶች መካከል የመናገር ነጻነትን ፍሪደም ኦፍ ኤክስፕሬሽን በማበረታታት ወደ 200 የሚደርሱ ታግደው የነበሩ ዌብሳይቶችን በመልቀቅ፣ ጋዜጠኞችን በመፍታት እንዲሁም የሚዲያ ተቋማትን ነጻ በማድረግ የሚሉት ይገኙበታል። ይህም ሆኖ ሪፖርቱ ከተጠናቀቀ በኋላ በትግራይና በአማራ ክልል አካባቢ የነበሩ ግጭቶችና በምዕራባውያን ሚዲያዎች የተናፈሱ ዜናዎች ምክንያት ጥያቄዎችን ማስነሳቱን ተቋሙ በራሱ ድረገጽ ይፋ አድርጓል። በነገራችን ላይ ተመልካቾቻችን፣ የአዲስ አበባን ደረጃ በዝግጅታችን መጨረሻ አካባቢ አሳውቃችኋለሁ። ከአዲስ አበባ ወጣ ስንል በሪፖርቱ እስከ 10 የተቀመጡትን ባጭሩ እንመልከታቸው። ሪፖርቱ 156 የዓለም ከተሞችን ከአፍሪካ ደግሞ 13 ከተሞችን ያጠቃለለ ሲሆን ኮቪድ-19ን ለመቋቋም የተደረጉ ጥናቶችን በዚሁ ሪፖርት እንደ አንድ ትልቅ መስፈርት ወስዷቸዋል። በሪፖርት ውስጥ በግሎባል ሲቲስ ኢንዴክስ ወይም GCI እንዲሁም በግሎባል ሲቲስ አውትሉክ ወይም GCO የተገኙ አመለካቾች የተካተቱበት ነው። የሸገር ትራቭል ተከታታዮቻችን ከዚህ በታች የተጠቀሱትን ዓመተ ምሕረቶች በሙሉ እንደ ኤሮፓውያን አቆጣጠር መሆናቸውን ልብ እንድትሉልን በአክብሮት እንጠይቃለን። ወደ ደረጃችሁ ስንሄድ በግሎባል ሲቲስ ኢንዴክስ 10ኛ ደረጃ ላይ የተቀመጠችው ከተማ የቻይናዋ ሻንግሃይ ስትሆን በአምስት ዓመታት ውስጥ ከ20 በመነሳት ነው ወደ 10 መምጣት የቻለችው። በባህር ላይ ጭነት ከከተሞች ቀዳሚ እንደሆነችም ይነገርላታል። 9ኛ ደረጃ ላይ የምትገኘው ደግሞ የደቡብ ምስራቅ ኤዥያዋ ሲንጋፖር ናት። በደረጃው መርታ ካሳየችባቸው ምክንያቶች መካከል የዲጂታል ኢኮኖሚ ላይ በከፍተኛ ደረጃ በመስራት የወደፊት ከተሞችን ቅርጽ የሚወክሉ ረቂቅ ጥናቶችን በመሞከርም ይጠቀሳል። ከነዚህ መካከል ከጉግል ኩባንያ ጋር ስኪልስ ፊውቸር የተሰኘ ፕሮግራም በስፋት በጋራ በመስራት ወደፊት ከተሞች ውስጥ የሚያስፈልጉ ችሎታዎች ላይ ምርምሮችን ማድረጓ ተጠቁሟል። 8ኛ ደረጃ ላይ የተቀመጠችው ደግሞ የአሜሪካዋ ቺካጎ ስትሆን ከፈረንጆቹ 2016 ወዲህ ቺካጎ 7ኛና 8ኛውን ደረጃ በማስጠበቅ የቆየች ከተማ ሆናለች። በአሜሪካ በቅርበት የሚገኙ ከተሞችንም በማሳሰር የሜጋ ሪጅን እሳቤ ቺካጎ እንዳላት ይታሰባል። ቺካጎ ጨምሮ 7 የሚሆኑ የሚድዌስት አሜሪካ ከተሞችን የሚጨምር ትብብርን ያደረጉ ሲሆን በኮቪድ ወረርሽኝ ወቅትም በሽታውን በጋራ ለመዋጋት የሞከሩት ሙከራ ተጠቃሽ ነው ተብሏል። በ7ኛ ደረጃ ላይ የተቀመጠችው ከተማ ቀድሞ የቻይና አካል የነበረችው እና በአሁኑ ወቅት በብዙ መልቲናሽናል ኮርፖሬሽንስ መቀመጫዋ ሆንግ ኮንግ ናት። የዛሬ 5 ዓመት ከነበረችበት 5ኛ ደረጃ 2 ደረጃዎችን አሽቆልቁላለች። ከፍተኛ ቁጥር ባለው የካርጎ ጭነቶችና በርካታ ዓለም አቀፍ ትምህርት ቤቶችን መናኸሪያ በመሆን ከዓለም ከተሞች በመሪነት ደረጃም ላይ ትገኛለች ሆንግ ኮንግ። ካለፈው ዓመት 1 ደረጃ በመውረድ 6ኛ ደረጃ የያዘችዋ ከተማ የቻይና ዋና ከተማና የ2008 ኦሎምፒክ አዘጋጇ ቤጂንግ ናት። ነገር ግን በፈረንጆቹ 2016 ከነበረችበት 3 ደረጃዎች የተሻለ ቦታ ላይ ተቀምጣለች። ለስድስተኝነት አስተዋጽኦ ካደረጉት ምክንያቶች አንዱ በፎርቹን ብዙ ቢሊዮነሮች ያሉባት ከተማ በመሆንና ዘርፈ ብዙ ግኝቶችንም ለዓለም በማበርከት የሚሉት ይገኙበታል። በቅርብ ከነበሩት ዓመታት ለመጀመሪያ ጊዜ የ5ኛ ደረጃን መቆናጠጥ የቻለችው የምዕራብ አሜሪካ ፈርጥ የሆነችዋ ሎስ አንጀለስ ስትሆን በሆሊውድ መቀመጫነቷም ይበልጥ ትታወቃለች። ይቺ ከተማ በሰው ኃይል አቅሟ ጥግ ላይ ደረሱ ከተባሉ ከተሞች የምትመደብ ሲሆን የ3ኛ ዲግሪ ወይም የዶክትሬት ዲግሪ ባለቤቶች ከተማ ናት ይሏታል። በካሊፎርኒያ ሀገረ ግዛት ውስጥ የምትገኘው ሎስ አንጀለስ ብዙ ዓለም አቀፍ ተማሪዎችን በማስተናገድም ትታወቃለች።
በአራተኛ ደረጃ ላይ ተቀምጠችው ላለፉት 5 አመታት በተከታታይ ደረጃ ያላስነካችው የሩቅ ምስራቋ ጃፓን ዋና ከተማ ቶኪዮ ናት። ቶኪዮ የ2020 ኦሎምፒክ በኮቪድ ምክንያት ዘግይታ ተስተናግደን በአስደማሚ የእንግዳ አቀባበልና የመሰረተ ልማት አውታሮች ከስፖርተኛው እስከ ተመልካችን ማስደመም ይቻለች ናት። ቶኪዮ እንደሌሎቹ አመታት በሰው ኃይል ካፒታልና በባህል ማዕከልነት የስበት ማዕከልነቷን አሳይታለች። ቶኪዮ የረጅም ጊዜ መታወቂያ ሆኖ የቆየው ከፍተኛ ቁጥር ያለው ነዋሪን መያዝ ሲሆን በ2021 እንደምሳሌ 37 ሚሊዮን ነዋሪዎችን መያዟ ታውቋል። ወደ 3ኛ ደረጃ ስንሻገር የምናገኛት ከተማ በውበቷ ወደር የማይገኝላት የፈረንሳይ ዋና ከተማ የሆነችው ፓሪስ ናት። ፓሪስ የምትታወቅባቸው ነገሮች ብዙ ናቸው። እጅን በአፍ የሚያስጭኑ ሙዚየሞች፣ የአይፈል ታወር፣ ቁጥር አንድ የፋሽን ኢንዱስትሪ መገኛ፣ ጤናማ የምግብ አማራጮች የሚገኙባትና በብዙዎች ዘንድ ደግሞ የፍቅር ከተማም ትባላለች። 3ኛ ደረጃ ለመድረስ ያበቃት አብዛኛው መስፈርቶችን ተወዳዳሪ ሆና በመገኘቷ ሲሆን ለነዋሪዎቿ ጤና ከፍተኛ ትኩረት እንደምትሰጥ፣ የመረጃ ፍሰት ላይ ያላት ተወዳዳሪነትና በከፍተኛ ደረጃ ያደገው የሰው ኃይሏ በዋናነት ተጠቃሽ ናቸው። በአውሮፓውያን አቆጣጠር በ2020 የተቋቋመው ፓሪስ ሳክላይ ዩኒቨርሲቲ ዘርፈ ብዙ ምርምሮችን ለማድረግ ብዙ የትምህርት ተቋማትን በስሩ አቅፎ መቋቋሙ አንዱ በሪፖርቱ የተጠቆመው ምክንያት ነው። ባለፈው ዓመት ኬርኔ የሁለተኝነት ደረጃን የሰጣት ለእንግሊዝ ዋና ከተማ ለንደን ነው። ለንደን በየትኛውም መስፈርት ዓለም አቀፍ ከተማነቷን ካስመሰከረች ብዙ አስርት ዓመታትን አስቆጥራለች። በተለይም በኮቪድ-19 ወረርሽኝ ወቅት ከፍተኛ ርብርብ እንዳደረገች የሚነገርላት ለንደን በካፒታል ማርኬቱ መዋዠቅ ምክንያት በቢዝነስ እንቅስቃሴ ጥቂት መቀነስ ቢታይባትም በሰው ኃይል ግንባታ መስፈርቶችን ግን መሻሻሎችን አሳይታለች። ከአውሮፓ ህብረት መውጣቷን ወይም ብሬክሲት በማካካስ የንግድ ግንኙነቶችን በስፋት የሰራችባቸው ለንደን በዚህ ምክንያት ብዙ ሳትጎዳ የሁለተኛ ደረጃን ማስጠበቋ ሪፖርቱ አመላክቷል። ጊኒ ኮኤፊሽንት የኑሮ መበላለጥን የሚለካ ታዋቂ መለኪያ ነው። በዚህም ለንደን የነዋሪዎቿ መካከል እጅግ የተጋነነ የሀብት ልዩነት እንዳይኖር በማድረግ ግንባር ቀደም ተጠቃሽ ናት። ተመልካቾቻችን የአንደኝነት ደረጃን ማን ሊያገኝ እንደሚችል ብዙዎቻችሁ እንደገመታችሁ ተስፋ አድርጋለሁ። በኬርኔ የአንደኝነት ደረጃ የተሰጣት ደግሞ የተባበሩት መንግስታት ወይም ዩናይትድ ኔሽን መቀመጫ የሆነችው ለአሜሪካውን ኒውዮርክ ከተማ ነው። ለረዥም ጊዜ አንደኝነት በመቆጣጠር የምትታወቀው ኒውዮርክ ባለፈው ዓመት አስተዋጽኦ ያደረገላት ይቺ ከተማ አሁንም በማደግ ላይ ያለው የሰው ኃይሏና ፈጣን የቢዝነስ እንቅስቃሴ ዋነኛ ምክንያቶች ሆነው ቀርበዋል። የፋይናንስ ቴክኖሎጂ ወይም ፊንቴክ፣ በበይነመረብ መሰረተ ልማት ሶፍትዌር፣ ሳይበር ሴኩሪቲ፣ ኢኮሜርስ እና የጤና ተቋማት አቅም ለኒውዮርክ ቀዳሚነት ከፍተኛ አስተዋጽኦ ነበራቸውም ብሏል። ወደኛዋ አዲስ አበባ ስንመለስ ከ156ቱ ከተሞች 48ቱን በመቅደም በሪፖርቱ 108ኛ ደረጃ መያዟ ታውቋል። በዚህም ከአፍሪካ ከተሞች የቱኒዚያ ቱኒስን፣ የናይጄሪያዎቹ ሌጎስ እና አቢጃንን፣ የሱዳን ካርቱምን እንዲሁም የአንጎላዋ ሉዋንዳን ማስከተሏም ታውቋል። በሪፖርቱ ከፍተኛ ምርታ በአመቱ ካሳዩ ከተማዎች መካከል አንደኛዋ የሆነችው የኳታሯ ዋና ከተማ ዶሃ ስትሆን 15 ደረጃዎችን በአንድ አመት ብቻ አሻሽላለች። የቱርኳ ኢስታንቡል እንዲሁም 7 ደረጃዎችን፣ የአውስትራሊያ ሜልቦርን 6 ደረጃዎችን አሻሽለዋል። ስለ ዓለም አቀፍ ከተሞች ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ይበልጥ የአፍሪካ ዋና ከተማን ማስተዋወቅ እንድንችልና ተመሳሳይ መረጃዎችን እንድናቀርብላችሁ ሰብስክራይብ በማድረግ ቤተሰብ መሆን እንዳትረሱ። መልካም ቀን ይሁንላችሁ።